ታይ አጥሾ ሴጂ ዝላ አማን ቡረ ተናት የመለ ኦቶ ቂያማን ገዲ ቡተ ተናት የመለ ተናት ያገዲ ነገርተን ተናት የብቻ አርግተን ተናዮ ደዋን አፈሙት ይሄን ኦክሰ ደሜን ኦክሰ ተናዩ በከን ኦክሱን አበ ተካም ፉለክ ያርግተን ጀይ መለ ደዋን ፉሉ ኩኖ ከሙት ፉለ ከነቱ ፌስታሊ መረደ ሊቪዜ ለዝላ ፌስታሊ ልት መረደ ሊቪዜ ለከዚ ነናገር አከስን እጀት የተና ነገር ከርመት ምሮ ደሊ ቢዘነ ረብ ከየቶ እንትኒ ቢታዶና አንተ ማሊ መቃንሳ ከነ ከቲ ማራተን ተኮን ጀረ በርካ እጀተና ተክቲ ብቻ ነው ሙልሱ ኢሳማ ኢሳም ቢታዳዩ ከየ በቃ ሆማ ከየታ ከማ ከየታ ከማን ቦረ ነገር ተን ኦዶ ኢለ ዮም ቂያማን አርገተ ነው ማጥም ፉለ ከያ ገዲ አማነች ታናገዲ በቃ ተንማቲ ያርገተ ሮሞና ማን ቦረ ተንማኪ እንዴ ፌስቡክ ነ አካ ጅርቱን በር አነብቻ ደበር አቾ እንደሙ ፌስቡክ ፌስ ደሞ ሐሳና ሰው ተቆ ጆሊ አቀናበረኒ ኦሮሞት ዮጂንክ የባይን ዮጂንክ የባይን ተኖ ጂንክ የካና ጄ አናለን ማሳ አረባ ለፈቆ ፎራ አረባ ገርሲቶ ገነማማ ማሳ አታክልቲ ዣኖ ባሰተነ ፌስቡክ ወዘሎ ቪዲዮስ እና ኡፈ ኦሮሞኪ የማሎ ጀት ኦጂንኪ ማይን ተይ ነጋ ወደኒ ኦጂንኪ የክኖ ካና ጀይ አኒ ማዝጋፍ አያና ፋዚጋ ዘኒ ማሳ ግዜን ቁፍሩ አገርሲዘን ትሮ ኦጂንኪ የካናኒ ካን ሆጀጣ ወጂክ የተኒ ከተካዩ ቃን ፈጤን ቤኩ ማለቅ አብጀቸ ዋኑ እንዳህ ጀጀ ሀያኒ ማዛ ገርሲዘን ሱራ ክየ ዳቦ አርከን ቀበድ ስረረጎደኒ ሁመተ ቦሊም ኮተብኒ ፉምት ቲክቶክ ነበል ርግ ማንቱ ነገ ሰዱ ማሳ ከሰት ድጓረብ ያከ ጎዋዳ ቢዮስ ናኛቱ ቢዮስ ኛተ ኡመታ ባሬ አይ ኦሮሞ ጀዳ ቢያ ማዱ ጋረብ አከ ጎዋዳ ቪዲዮ ሰላለ ኮልፋፍሬ ወር ኮመንት ማች ጀነት ወላባራ ወላባራ ኩንገኒቱ አብሽር ጀዳ ኩነ ታናዳ ዩሳ ጃኮኔ ሞ እናለ አራሲን ዋቅ ነው ጂከ ሰስኒ ባላቶ ነው ዋን ብራማሲን እንጀው ሁማታ ቲክቶክ ረብሮ ቲክቶክ አተረኑ ራጮ ፈማለ ነው ቲክቶክ ካናሮ ፎን ይስኑ ሲንስ ነው ወራቡ ኒስተኒ ነው ሲስ ዱብነ ምንክ ፈአነ ማምቦለ ነም አና ስፖርት ሚት ያጥሾ ዳንጀራ ነሰሮ ደፈ ማሊፍ አጥሾ ወንጀ ዳፋግ ያዳ ባናግ ዘሰን ስክሪፕት ነው ቆረታ ኩኑማን አጥሾ ዩንጀራ ሰሮ ደፈ ኡንካን ስፖርት ስራ ተጆቹ ምት ኡንካን ስፖርት ስራ ተጆቹ ምት ኡንካን ይ ሉከ ክዮል ፉድ እምን ከፈቾ ምት ፍቅሪን መታ ነጎሬ ከነ ነጎሬ ባራን ፍቅሪን መታ ነጎሬ ሰሞና ጋናን ጃለሊ መታ ነቆርቲርት ገነ ማገልገለ ዋይ ጃለላ ማለ እን ያደ በቃ ጃለላ ላይቭ ላይቭ ነጎጎዳ ቤቱ ላይቭ ላይቭ ለሬሺፕ ሬሺፕ ነጎዳ ሬሺፕ ሬሺፕ ነጎዳ ያኔ ፍቅሪን አሰረን ለቆርቴ ዱባ እንዳቆም ጉያ ተሰገል ማራቴ ደባ ኦሱምኒ ከየተኩ እንዳቆም ጉያ ተሰገል ማራቴ ደና ማራቴ ንሌ በር ሙካ ሙካ ማርቱ ሙካ ነካየሚ ማራቴ ነስረ ዶፌ ምን ማራታ በከ በከብራስ ክሪሹት ጎቹ ዲሰኔ በኩመ ተንኮላንት እናንተ ሬ እናንተ ሰተለየ ነው والله ላስሚ እናንተ ሰተለየ እናቴ ትሙት የተለያችሁ ናችሁ እናንተ ጉዶች ጉድ ጉድ ረብ በነገራችን ላይ አንድ ኮንፊደንስ ይቀብሉ ከና ረብና ከነት ነመት ሐመተና ለሐመተና ሐመተና ድድጁበት እንደብነ በጣም እቱ ኮንፊደንስ ይቀባን ምንም አይመስለኝ ኮንፊደንስ ዶ አከት ኦቶሳ ድግደ መፍረከት ጉዳ ግረት ገነዳ አብደ ይያ ወልተና
ምንም አይመስለኝ። ምክንያቱም ሲሱ ደንዴ ሲበራስት ግን ከሀገሬ ምንም የማይበልጥም ጀሬተን እሴ ቲክቶክ ክየ ጉበቴ ቲክቶክ ክየ ናደበ ዴቢተኒ ለማርሳት የተኒ ነንጋፈን ጆሌ ጅማ እሚኩን እመ ጅማ ላለተሺ እመ ጆሌ ብራስን እንጀራን ጅሩ ቦዴሞ ኑ አረብስ ተከን ጀኔ አመስ ጆሌ ብየ ቆቲ ሲን አረብስ ዮም ለን አረብሷን ሳን እቲ አሩም ምርገ ክየ ስንቱ አሩም ምርገ ክየ ኩታሁ እንደቲ አሩም ምርገ ክየ ገሩ አረብሱ እንደንደው ሲገሬ ነስራ ጉርሱም መናማን ዱፍቴን ረክስት ክሎሮክሲ ዱጉት ሲንስ ንግዱ ጋፎ ፈጀሱ በርባደነ መንጋፈቲን አበናታችሁ ነሚ ዘበና አማ ሚቀኛ ዳ ወላሂ ሚቀኛ ዳ በር ወላክ ስንዱተን ሚቀኛ ዳ ነሚ ነመት ሂሜ ዱ በርባዱ ዩ ክጅባ በር ወላሂ ክጅባ በደዱለቲ ከነጀለ ሲንዴሚን አጀና እንዲደን ጆለንጅማ አኔ ሀረ ጅሙማ ኬሰን ስንት ከኑ ዱፍ ኒያመንተኒ ወላሂ ወቢላሂ ጅሙማ ከሰን ስንትን ከና ስላ ሸዋዳ አኒ ሸዋዳ ከረ ጃርሳቲ ሞ ከረ እንትን ይትገሌራ ሀረርጌራ ከረ አርሲ ይትገሌር ጆሌ አርሲ ጅርቱ ጆሌ አርሲስ ናውህማ አኒ አርሲ ይትገሌራ ጅሙማ ከሰን ስንን ከኑ ፍንፍ ያማረ ኤ ከስላ ወሊ ከኒናሚ ከስያ አመንቲ ስነማ ከና ወመኒ እንትን ስነማ ከና ስንገሌ ምክንያቱም ምን በርባዱ አኔ የቹን አነ ከፈት ያቲ ሀራቱን ብዬ ከነት ቀበሜ ይስን ሜ ቶርቤ ተከንተው እዩ ከኒ ስናፈል ሚተን ከዛ ትረሱኛላችሁ። ያማ እጆ ልጅማቲ ሞረርጌ ደሞ አርሲ ለከና ከኒ ተጊብ ተከን ሲፋርሱ ኢሞራ ቪዲዮ ወሊ በነተን ቦይላ ሂቀሬ ቦይተን ብሎክ ሽጎት ኢንተል አካሚታቲን ጀሬ ኢንተል መዳሚንቲ የዱፍተ ማልታቴ ማልት ነመስ ያላ ዱዬ ናንጀት ነምና ለጋዳ በውጭር አንሽ ቤኩ ነው ቤክቱ ነም ተከስ ከቻ ዱፍተኒ ቢልቢላ ከቻ ናንከኒና ዋካ አባ ከቻ ይሶዳዳ አኒ ጋራንኮ ነመ ኢንተል ኢዩማ ደን ጉደዴ አኒ እንደንደው ነመ መንገደኛ ጅቦውን ቀባ ነመ መንገደኛ ጅሳሙኮ ፍሶሳሱን ቀባ ኢንተለን ኢዩማ ደን ጉደዴ ዳቦ አባኮ ባየን ጃለደ መጠጥ ያድጉ ማለት አባኮ አሃጋ አራክት ልቡቶን ሰይደ አዱንጋ ለላ ሊቪ አከን መጣን በደስ ናርግሲስ ረቢ ዳቦ ፍርኖ ቢተን ጀቹ አስኬቸና ጎዴ ካራሜላ አስኬቸና ጎዴ ነበነ ጉድ ሰይደ ወራቆቹ አጋዩ አማዩቹ ሎዱ እንደንደት ቀባደ ፎቂ ወይ ጃረ ፍደስ ነይ አጋ አማ አማ ተነት ዳሪ ወረደ ኡዱ ወራቆ ጎዴ ፍሳም ጋሩ ተመስገነው ፍደንዳ በቀደበር ሲኔፍ በዴ አናከራ ትጅራ ይዞለደ ያሱማ ሳሪያኒ ያሱማ ሲሰኒ ሚያከመን ጎዳ መሲና እንጂ ማላሶፍ ነከነ ኢ ለኩሰ ከጀነም ተቃቂ ይችላል አርግኔ ነመ ተከንዱብ ስኮና ቦር ማላ ዳን መንገደኛ ጂናን ቦን ማይዳን ቀበ ረቢ ሂቅ ደም ቦይ በተለይ ሀዚ ተዋራቀ ጉርጉርቴት ሀራቀ ጉርጉርቴ ሁንቁቢ ድግደት ለፈታ መላሽ ዘንዴ ፈተተ ያኔ በእሺ ብሪ አርጉ ባድና እንጀቹ አማ ሞ ሀዶ ፊነ ዱብ ስና ሀቲ ዱኤታን አከተሲ አዋል ደመለ ኤዳ ጊፍት ቲያቲና አዋል ታኒ በዱተ ኤዳን ፍንፍነ ድሮሰ ደሜ ሲበርባቻ ቢሮ ደሜና እንዱ ደማቲያ አከነተ ከረቲ ጀከቲ ታሶፍት ጋ አሰንቶ ሀእቲ መት ጋ ዱባርቲን ተከታ ካ ሀእቲ መት ትረምስተ አባቲ ሊማኒ ሀእቲ መት ሀራቲ ተሰሙሉ ማህደ ለትብት ባደ ኢሽምበ ሀዶ ፊ አጀስተቲ አከተ ጀስተ ቢየ ኢልሞን ተከታ ከበ ሀዳ አጀስቲ ሲያጉ ኢልሞ አከናና ማከኑ ረማሃኒ ነማጎ ረቢን ኩም ማሃኒ ነማጎ ኢልሞ ጋራ ደቢ ኢልሞ ረቢን ቡሸችና ማከኑ ረቢ ማሃኒ ሲናጎ ኢልሞ ቹን ኢልሞ ጢቂ ዳንዴም ተሄሩም ተት ረንካን ነርሳታቱ ኢልሞ ጢቂ ኢልሞ ሆላኖ ጠመዴ ሲቀበ ሆላሰን ሆላሱን ጠመዴው ሲቀበ ሁላከ ሰን ኦል ካንጎስ እስቱ ኢልሞ አከሲስኒ አከን አከሲት ቆብ ቀየር ጂንሲ ከ ታታርሳ ሁዱት ለበደተ ቲክቶክ ረማራቲን ኦፖሌቻ ከ ገታይ ጎርሲ ጎርሲ ተወደ ደደ ኢሲ አዱ ኪሲ ዱዋታ ኦፊን ዴቢያ በቃ ኦፖሌቻ ከ በዳውታ ጎርፈት ዴፈት አማ ከረ ነመትያሚ ጎርፈት እት ጎርፈት እት ጎርፈት ቢራ ሀፍተ ወራከ ጋሩ ቢራ ነፊት የሰጋልገራት ሲባቴ ዘምቢላ ሲባቴ
il monte abele itti yo mani tigala jettet asin singeche kuddu ke bentega he saudi arabia rabbi jecha kana irandebu imimanna tifandando dende tinqalu bekta hakana ma chakanyi hotel intala iyumangu detteda Oman hundi dufena sjela nemti chasa rabbo du siarge silki kana chapsetan fungan ke desi galabata gabreli fungan ke akana nakara te desi galabata qoshe haraba echu sinitmu anaf hujje ebirri argachu damale hujje ebirri argachu damale intala surra jinzi wuddu tilabadette zortu mate ani masinjechu qosho ashach garo etiopia da obbole woni akasta singor sakana ma shi ogadi pakaman dia kotu ya kana bitanda tibabi ya kana bitanda entala kasiti motor sammu bi yarande ma karorat yesari nande karorat yafi wana no jet usat rat of tintalo kana bichara tap tap gora tap ugawa ka giddin of qabarabbi akani mi mani bus ne giddin of qabaira entala he to kana ichu ani commenti hunde do pisate sinjo baka mali fi dande tin kam sunin jere jira iyo na no duftani ti ana masi bicara ti sa ani garu fa kenya sene du badde iyo argitani bedera ta kajolle be bedera ta kam so birra tan biste to kan natti matti be sena shi sa mitu gadu mateche video da nakara to lalle ta so na ko imo da madam ti malta ti bocha masi nanjet ayo mama akati ni ti lalle tan rabbi chipsi